سلام يا إبس بيت سبوج زاري كوترو بتلية برنامج تاتشنن دستاتشنن موسيقى تاتشنن ويم دمو بتلية ملكورن أنت من نادرسون يا برونت كوي تاسيون ينيانم ين أنت نمي ولا تاتشنن ما زن وزنك كربنو أبا تاتشن بالدرا باتشن وندم باتشن ما كاريتشن በሁላችሁም ጸሎትና በሁላችሁም እገዛ ሁሉን ታሪክ የምታውቁት አስፋው መሸሻ ከዚህ ዓለም በሞት ተለይቷል። ይህን ዜና መንገር በጣም ከባድ ቢሆንም ነገር ግን ቤተሰቦቻችንናችሁና ደስታችንን ብቻ ሳይሆን ሀዘናችንን መካፈል ስላለብን የኛ ሀዘን እናንተ የኛ ነውና አስፋው መሸሻን አምላክ ነፍሱን ይማርልን። በዚህ ሁኔታ ሆነን በዚህ ሁኔታ ሆነን ሐሳባችን ወደ እናንተ መሰንዘር በጣም ከባድ ቢሆንም አስፋው ያው እንደሰውላችንም ነገ ወደዚያ ሆነን ነገር ግን አስፋውን የምንዘክረው ዛሬ የምናስተውሰው ሀዘኑንም አብረን የምናዝነው በሞቱ በህልፈቱ ብቻ ሳይሆን ደግሞ በሰራቸው መልካም ስራዎች በሰራቸው ታላላቅ ስራዎች እነሱንም በማየት በመዘከር ነውና እግዚአብሔር ሁላችንንም ያጽናን ለማለት እንወዳለን። አስፌ በጣም ምስኪን ሰው ነው በጣም ታሩክታላችሁ እንደዚህ አለ አስቸጋሪ ምስኪን ሰው ነው በጣም ስራውን የሚያከብር ሰው ነው ሁሌም ከካሜራ ውስጥም ከካሜራም ጀርባ ሰው የሚያከብር ሰው የሚወድ ሰው የሚረዳ አዛኝ ካሜራ ውስጥም ከካሜራም ውጪ አንድ አይነት ነው ህይወቱ ምስኪን ሰው ለኔ ደግሞ አባት ነው ዛሬ አጥቻለሁ እንደዚህ ነፍሴን ማር ወዳል ጃይ በስነ ያላስ ቢቲ ሙሰብ ቀላል አይደለም ሲጀመር ፕሮግራም አብሮ ይነበር አብሮ ያለ ለኛ አባታችን መካሪያችን ይዋ ከመጣው ጋር ራሱን ዝቅ አድርጎ ከልጅ ጋር ልጅ ከዋቂው ጋር ዋቂ ሆኖ እንጂ እንደናፈቀ ህዝቡን ቸክ ያለ እንጃ ስላስ ቢቲ ምን ማለት እንደምችላላቅም በቃ አስፊት አባት ነው ወንድም ነው መካሪ ነው ጓደኛ ነው የትኛውንም ነገር ለመዘርዘር በጣም ከባድ ነው አሁን ባለንበት ሁኔታ እንጂ መልካምነቱ ቅንነቱ ካለቀሰው ጋር አብሮ አልቅሶ ከሳቀው ጋር ስቆ አንድም ቀን አስፊት እንዳመመውም እንደከፋውም ሳናቅ ሁሌ እሱ ባለበት ሁሉ ደስታ ጨዋታ ነው ያለውና በዚህ አይነት ሁኔታ አስፊትን ስላጣን በጣም
ከፍተኛ ሀዘን ውስጥ ነው ያለነው እግዚአብሔር ነፍሱን ይማረው ሌላ ምን ዘላ አስፊት ጓደኛ የውነት የለም ጓደኛ ነው እኔ በጣም የሚገርመኝ ነገር ብዙ ሰው አቀም በየማስመው ነገር በጣም ሽቁጥቁጥ ነው ሲበዛ ሰው እንዲቀየመው የሚፈልግ ሰው አይደለምና ድንገት እንኳን ሰው ይተቀየመው ከመሰለው ያቆረፈው ከመሰለው እንደልሽ ተለማምጦ ይቅርታ ጠይቆ ምታብቀኝ ሰው አስፋ ወንድማችን ነው ስንጫወት ምጫወት ስናዝን የሚያዝናናንና ብዙ ሰው ያሉበት ነገር ውስጥ ወደ ኋላ ትቶ በማላችን ሲገኝ ግን በቃ ሳቅን የሚጨር ምንም የከፋ ህይወት ያሳለፈ የማይመስል ሰው ሁልጊዜም ቢሆን እሱ ባለበት ሳቅና ጨዋታ ላይ ያለው ነው ይገርመኛልና ታሞ በተኛበት አልጋ ላይ ሆኖ እንኳን ይጫወታል ያዝናናናልና አንድ ጊዜ ምንም ማረሰው ወደ አሜሪካ እንደሄደ ነውና ደውሎልኝ ወደ ምንስ ከታተለሽ እንዴት ነው አለ አው ያላንተ እኮ ቅር ይላል ስለ በእናትሽ ለልጆቹ ለዘመድ ያልቻ በእናትሽ የደውል ሻሪፍ ነው ብያቸው አንዶር መስራት ይልመዱ እንደዛ እንደተቻለ ምን ነው በህይወት ለኔ በጣም ከባድ ከነሱ ነበር አስፈት በጣም ሙድ በጣም ደስ የሚሉ ጊዜያት መስልፈናል እኔ በህይወት ዘመኔ እንዳስፋይነት የሰው ወደድ ያለው ሰው ገጥሞኝ አቅምና በህይወትም ይያለ ደሞ ይሄንን የሰው ወደድ ስላየው በጣም ደስ ብሎኛል ህዝቡ ፍቅሩን በተግባር አሳይቶታል አስፊት በህይወት ይያለ አይቶታል አይቆጨኝምና ነፍሴን ይማራስ ይወዳለው ትናፍቀኛል ስራዎች ምንም ሁሉም ከመቃብር በላይ ናቸው አስፊት አስቲ ቀን ይመጣል ብለን እንዳናሰብ እኮ ብዙ ሻወድከናል ለምንድን ነው ተስፋ እንዳንቆርጥ እኮ ብዙ ነገር ነበር የምትለን ግን መልካምነትን ጥሩነትን ለሰው ማሰብን ለሰው ማዘንን በተለይ እኔ ባወቅኩ ጊዜ ሁሉ ብዙ ነገሮች ነበር የምናወራውና ማንነትህን ከሩቅ ሆኜ ከማይበለጠ እዚህ ቁጭ ስንል በጣም በብዙ አውቄ ነበርና ምን ነው ቀድሜ ባወቅኩ ኖሮ ከምላቸው ሰዎች አንዱን አስፊዬ በጣም መልካም የሆኑ ስራዎችን ሰርተ የሚያስደስትህን ይመስልህን ትክክለኛ ማንነትህን ሆነክ በቴሌቪዥን ብቻ አይደለም በለት ተለት ህይወትህም ስላሳየን እናመሰግናሃለን ራስን መሆን ምን ያህል ደስ የሚል ነገር እንደሆነ ምን ያህል እንደሚያስወድድ ምን ያህል ከልብ እንደማይጠፋ ማስተምረህናልና አስፊዬ ነፍሰኒ ማረ ብሎ ቁጭ ብሎ ሲሞራት በጣም ከባድ ነው ታውነቱ ላይ መስለኝ እይ ወጣለ እኔም ልጆቼን በጣም ነው የምንወድ እግዚአብሔር ነፍሰኒ ማር አስፊዬ አሁን ዝጋት ሰብስበን አስፋው በቃ ማለፉን ለማውራት መሰብሰባችን በራሱ በጣም ያሳዝናል አስፋው ብዙ ነገራችን ነው ይዞት የሄደው አስፋው በስራ በቆየባቸው አመታት ጥሎ የሄደው ከሬዲዮ ጀምሮ ማልፍ ስም ወደ ኢቢኤስም ሲመጣ ማልፍ ስራ ነው ሰርቶ ያለፈው አስፊዬ ከሰራቸው ስራዎች በላይ ማንነቱ ሁላችንንም ገስቶናል እዚህ ኢቢኤስ ግቢ ውስጥ ዛሬ እኛ ካሜራ ፊት ስላለን ነው እንጂ ካሜራ ጀርባ ያሉት ሰዎች ባጠቃላይ በተያቸው በጣም ከባድ ሀዘን ውስጥ ናቸው አስፊዬ መሳይ ቀደም እንዳለው ከካሜራ ውጪ ከካሜራ ላይም አንድ አይነት ሰው ነው ትክክለኛ ማንነቱ እውነተኛ የሰው ፍቅር እንዲሰጠው አድርጎታል ያ ሁላችንም ሊያስተምር የሚገባ ነገር ነው አስፊዬ ነው ቆጨኝ ብዬ ማስበው ሆስፒታል በተኛ ሰዓት ሄጃቸው ነበር አምልቡ እዚህ ነበር ጉጉት ነበርው በቃ ነኝ ሲያገኘኝ እዚህ ያለ የሆነ መንፈስ ያገኘ ይመስላል መሰለኝ በጣም ነበር ደስ የሚለኝ እዚህ መጥቶ እንግዲህ ናፈቀው ነገር እንዳገኝ ፈጣሪ አልፈቀደም ግን አስፋው በኖርበት አመታት
የሚያስቀና ህይወት ኖሯል። የእውነት ፍቅር ሰጥቷል፣ የእውነት ስራ ሰጥቷል። አስፊዬ ደግሞ እሁድ ላይ ይሰራል እንጂ በማንኛውም ቀናት ሁሌም ስቱዲዮ አለ። የሁላችንም ጓደኛ ነው፣ የሁላችንም የልብ ጓደኛ። አስፋው የሚገርም ሰው ነው። ያለ ምክንያት ሰው እንደዚህ አልወደደውም። ለልጁም ለእናቱም ለቤተሰቡም ለሚወዱት ሁሉ መጽናናትን እንመኛለን። አስፊዬን ለመጨረሻ ጊዜ ወደ ኤርፖርት ስንሸኘው ታስታውሱ ከነበረ ካቆምንበት እንጀምራለን እያለ ነበርና አልጀምርንም ካቆምንበት አላምንም። የሚያስፋውን የሞት ዜና እየተናገርን እንደሆነ ማመን አልችልም። በጣም ምፈራው ቀን ነበረ ሲያመው ሲስበት ከዛ መለስ ሲል ደግሞ አላቅም በቃ አንድ ቀን ይሄን እንሰማለን እንዴ ብዬ በጣም ምፈራው ዜና ነበረ። ስንደዋወል ምንድን ነግሪኝ ነበር ነው የምንባባል። በቃ እንዳስ ነግሪኝ ናፍቆት ጋር ስንደውል መቅደስ ቃል ኪዳን ልታወሪ ነው ምንድን ነው ልትይኝ የፈለግሽው ተባብለን ነው የምንዘጋው። እና ተታመመበት አስፊት አሜሪካ ከሄደበት ጊዜ ጀምሮ ምንም እረፍት አልነበረንም። እና ለዚህ ሆኖ በቃ አስፊዬ እንደ ጓጓ መምጣት እንደፈለግ እኔ በጣም እኔ እንዳላቅም ማለቅም አስፊዬ ደግነ የዋህ የሁሉም ሰው የሚያውቀው ነው። እና ነብስህን ነብስ በሰላም ትረፋስ ብዬ ከደጋጎቹ ጎን ያሳርፍ። ከባድ ነው በጣም ለእኛ፣ በጣም ከባድ ነው ለሁሉም የኢትዮጵያ ሕዝብ፣ ለቤተሰቦቹ፣ ለአድናቂዎቹ፣ ለወዳጅ ዘመዶቹ በሙሉ መጽናናት እንመኛለን። ስለ አስፋው ነገር በጣም ከባድ ነው። አስፋው እድሜያችን ትንሽ ዝቅ ዝቅ ይላል ነው። በጣም ጥሩ ምሳሌ የሆነ ለእኛ ብቻ ሳይሆን ለሁሉ ጥሩ አባት የሆነ ሰው ነው እና ሲያገኘን እንኳን በስማችን አይጠራንም፣ ልጄ ብሎ ነው የሚጠራን። ሁላችንም ሲያገኘን ያቅፈናል። በቃ የህዝብ ፍቅር እኔ እንደሱ አይቼ አላውቅም። እና ብዙ ስራዎችን አብረን ልንሰራ ወጥተን በቃ መቅረጽ እስኪያቅተን ድረስ የህዝብ ፍቅር ያለው ሰው ነው እና ሁለት ማንነት የሌለው አንድ ማንነት ያለው ከካሜራም ውጭ ከካሜራም ውስጥ ተመሳሳይ የሆነ ሰው ነው እና በጣም ፍቅር የሆነ ሰው ያለውን የሚሰጥ የማይሰስት እኔ እንጃ እንደዚህ አይነት ሰው አለ ብዬም አላምንም። እና ዘላለሙን ለእኛ ደስታ እንደኖረ አንድ ቀን ህመሙን ሳያዳምጥ ለዚህ ደርሷል። እና መለየት ከባድ ነው፣ በጣም በጣም ከባድ ነው። የምንወደው ሰው ነው፣ አባታችን ነው እና እግዚአብሔር ነፍሱን ከደጋጎቹ ጋር ያሳርፍልን። ማመን በጣም ከባድ ነው። ያ ይመጣል፣ ግን ይመጣል፣ ይመለሳል። በቃ ስራ አብረን እንቀጥላለን፣ እንሰራለን፣ ወደሚወደው ሙያ ይመለሳል። ይሄ ነው በቃ የሁላችንም ጉጉት ተስፋችን ይሄ ነው። እና አስፊዬን ነገር ይህን ማመን በጣም ይከብዳል። በጣም ማለት እጅግ በጣም አስደንጋጭና ልብ ሰባሪ ነው አስፊዬ። አስፊዬ ግን እንደወጣ ጀና ማለት ነው። እውነት አይመስልኝ። በሄድክበት ተጋር አላልኩም ነበር። ሆስፒታል ከመግባቱ በፊት ስቱዲዮ አግኝቼው ነበር እና ከስራ እንኳን መቅረት አይፈልግም አሞት ነገር።
ሰው እኮ ሰበብ ይፈልጋል ከስራ ለመቅረት እሱ አሞት እንኳን እዚህ ነው መሆኑ ከእናንተ ጋር ነው መሆኑ እናንተ ያላችሁበት ነው መሆኑ ነበር የሚለው ሆስፒታል ይውሰዱ ራሱ ስንለው ደህና ነኝ ይሻለኛል ምንም አልሆንም ነበር የሚለው እና በቃ ንጹህ ልብ ያለው ሰው ከልቡ ለስራው የሚጨነቅ ሰውና ህዝብ የሚወድ ሰው ነበር። ለእኛ ከሙያ አባት በላይ ነበረ። ልጆቼ ሲለን እኔ ማመን አልቻልኩም። እሱ የተገኘበት ባላቸውን ሰቀለ ግቢው ደምቀል ስቱዲዮ ብቻ ማለት ገና ወደ ግቢው እንደገባ በቃ ድባቡ ደስ ይላል። የቤተሰብነት ስሜት የሚሰማኝ ሁሌ እሱ ባለበት ጊዜ ፍትነ ሁሉም እንዳሉት ከካሜራ ውስጥ ካሜራ ጀርባ አንድ አይነት ሰው ነው ሰው ነው። በቁመታችን ልክ በእድሜያችን ልክ የሚግባባ ሰው ከትልቁም ሰው ከትልልቅ ሰዎችም ጋር እንደ ትልቅ ሰው ከወጣቶችም ጋር እንደ ወጣት አድርጎ የሚግባባ ሰው። አባቴ መካሪ አስፋማት መካሪ አይዞ ጎበዝ ነሽ እንደናንተም ሶፋ ላይ ቁጭ ብዬ ቴሌቪዥን ላይ ሳየው በቃ እንደሱ ነው መሆን ፈልገው እንደዚህ ነበር። ይኸው እግዚአብሔር ፈቅዶ ከእሱ ጋር ለመስራት እድልኛ አድርጎኝ ነበረን። አስፋ በጣም ወዳለሁ አባት ከደጋጎቹ ጋር ነፍስ አስፋውን ገና እንደመጣው ገና የኢቤስ አባል ሲሆን አብረን እንሰራለን ብሎ ነበረ። መጨረሻ ቀርም በጣም አሞት በስቱዲዮ መጥቶ ነበር። ሐሙስ ቀን ነው አስታውሳለሁ። እና ተደግፎ አስፊቲ ካመመ ለምን መጣ ስለው ከእናንተ ጋር ሲሆን ህመሜን እረሳለሁ፣ ቤት ሲሆን ብቻዬን ስለምሆን እዚህ ብሆን ይሻላል፣ ስለዚህ ከእናንተ ጋር ሆናለሁ። መቼም አረሰው እንደሱ ያለኝና ለማስተማር ዝግጁ ነው። ሰውን ይወዳል፣ የምር የሚወድ ሰው የምር የምር ማስመሰል አይችልም። የምር ኖሮ የምር ያለፈ ሰው ነውና እግዚአብሔር አምላክ ነፍስን በአጸደ ገነት ያኑር። ወድሃለሁ። የምወደውን በጣም በጣም ወደውን እንደ ጓደኛ የማይሆን የካሜራ ሌንስ ማየት ነው የፈራሁትና ያስጠላኝ። ዛሬ ለካሁሉም ደስ የሚለው በደስታ ጊዜ ነው። ለካሁሉም ነገር ስራም ቢሆን ስሜታችንን በደስታ እናጋባው ለካኛ ደስታው ስንሆን ነው። ካሜራ ፊት ሆኖ ሀዘንን ማዘን በጣም ከባድ ነው። ነገር ግን አስፋውን ዛሬ የምናነሳው በሞቱ ብቻ አይደለም፣ በሰራቸው መልካም ስራዎች ተወልደ ሞተ ሳይሆን ተወልዶ ሰርቶ ሰርቶ ስም አስጠርቶ ለትውልድ ተርፎ ልጅ ወልዶ ዘር ተክቶ ሞተ የሚለውን ረጅሙን ህይወቱን ነው የምናነሳለት። በአስፋው በተለይ በሚዲያ ውስጥ በሰራቸው ስራዎች ሁልጊዜም የምናነሳቸው በጣም ትልልቅ ነጥቦች ይኖራሉ። 97.1 ላይ አይሬ የሙዚቃ ዝግጅቱ ከዛ በተጨማሪ እና በልቦናችን በተለይ በእኔ በግሌ አስፋውን በጣም ትልቅ የአገር ውለታ የህዝብ ውለታ ውሏል የምለው ኑሮ በአሜሪካ በተሰኘው አሜሪካ እያለ ይሰራው በነበረው ፕሮግራም ነው። ከዚያ በኋላ ደግሞ እዚህ መጥቶ እሁድን በኢቢኤስ ሞገስ ሆኖት መናገሩ ብቻ ሳይሆን መቀመጡ መገኘቱ በራሱ ስቱዲዮ ሙሉ አድርጎት የሚመጡትን እንግዶች አብረ ነው የምንሰራቸውን ባልደረቦች
እንዲሁም በግቢ ውስጥ በካሜራ ውጭ ያሉትን ሁሉ ሙሉ የሚያረክ በጣም ትልቅ ሰው ነበር አስፊዬ። ስለዚህ ሀዘናችን ሀዘናችሁ ነው፣ ሀዘን እድሜ ልክ ነው ይባላልና ሀዘናችንን እዚህ ላይ ገታ አድርገን ነገር ግን አስፋውን በምን አይነት ስራዎቹ ደግሞ እናሳውሰዋለን? ምን አይነት ዘመን ተሻጋሪ ስራዎችን ሰራ? በልቦናችን ውስጥ ያለው አስፋው ምን ይመስል ነበር? መሞቱን ህልፈቱን ብቻ ሳይሆን ደግሞ ለሀገር በተለይ ለሚዲያ ያበረከተው ነገር ምን ይመስል ነበር? ከካሜራ ጀርባ የነበረው አስፋው እውነተኛ ህይወቱ በቅርብ ያለው የቤቱ ህይወት ምን ይመስል ነበር የሚለውን ማየት ተገቢ ይመስለኛል። አስፋው ቤት የጀማቀው ሁለት ጊዜ ነው እኔ። አንድ ጊዜ ቤቱ ገብቼ የተወሰነ ሰዓት ተጫውቻለሁ ከጸግዬ ጋር። አንድ ጊዜ ግን በራ አንኳኩቼ እኔ ተመለስኩት። ምንድን ነው የሆነው? ወደ አንድ ለጊዜው ስሙን ረሳሁት፣ ጫንጮ የሚባል ከተማ አንድ ዝግጅት የስራ ዝግጅት ነበረ። የሚረዱ ቤተሰቦች ነበሩ፣ የሚሰራ ስራ ቤቶች የተሰሩ ተሰርተው ለአቅመ ደካሞች የሚሰጡ የሚረከቡ ቤቶች ነበሩና በሌሊት ተነስተን ነበር የምንሄደውና ለሊት ደውል አይነሳም ስልኩና ሄድን። እንትንስ አይዞ እንደም አይዞ ና ቃ በጣም ከባድ ነበር ስሜቱ። አልቻልኩም አመመኝ አለና ቀድም የተነሳ ነገር አላና ለካ አንዳንዴ በሽታውን ማላወቅንለትም እሱ ማላወቀውም ድካሙን በሽታውን አብሮት የቆየው ነገር ሁሉ አናቀለትም ለካና ያቀን ነው በግሌት እዚህ ያለኝ። ነገር ግን እንግዲህ ያስፋዋዘን የሁላችንም ማዘን ነው። ኢቢኤስ በጣም ጨልሟል ዛሬ። በጣም ከባድ ስሜት ነው እዚህ ያለው። በጣም ከባድ ስሜት ነው ያለው። ነገር ግን ያስፋውን ህልፈት ብቻ ሳይሆን ስራዎቹን ደግሞ ያነሳን መልካምነቱን ሐላፊነቱን የተወጣበትን ጉዳዮች ሁሉ ያነሳን ስላስፋው የተወሰኑ ነገሮችን እናነሳለን። በእያላችሁበት አሁንም በድጋሚ እግዚአብሔር ያጽናችሁ እንላለን። እኛንም እግዚአብሔር ያጽናን። ያስፍየን ወንድማችን የባልደረባችንን የአባታችንን ነፍስ አምላክ ከደጋጎቹ ጎን ያኖርልን። Sí, sí.